እሺ እኔ አሁን ለአንድ ደቂቃ ሞልቻለሁ ቆልፏል። እሺ አሁን ፒኔ ላስገባና ላሳያችሁ። ይሄው ልክ ፒን ኮዴን አስገብቼ ስከፍተው ይከፍታል ወዲያው ይቆልፋል ማለት ነው። ስለዚህ አያስጠቀመኝም ማለት ነው እንደምታዩት። አሁንም መልሼ ፒኔን አስገብቼ ልክ ስከፍተው ስልኬን ይከፍትና መልሶ ይቆልፋል ማለት ነው። ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ አዲስ መረጃ ይዤላችሁ መጥቻለሁ። እንደምትጠቀሙበትና እንደምትወዱት እርግጠኛ ነኝ። ስልካችን ላይ ረጅም ሰዓት የማሳለፍ ልምድ ካለን ማለት ነው፣ ያንን ልምድ ደግሞ መቀነስ ከፈለግን እጅግ በጣም ወሳኝ የሆነ አዲስ አፕሊኬሽን ይዤላችሁ መጥቻለሁ። በዚህ አፕሊኬሽን እርግጠኛ ነኝ ትጠቀሙበታላችሁ። ስለዚህ በቀን ውስጥ ለአንድ ሰዓት ወይ ለሁለት ሰዓት ለፈለጋችሁት ሰዓት ማለት ነው ያክል ስልካችሁን አለመጠቀም ብትፈልጉ በዚህ አፕሊኬሽን መቆለፍ ትችላላችሁ ማለት ነው። በአጋጣሚ ሆኖ ሐሳባችሁን ቀይራችሁ ስልካችሁን ለመጠቀም ብትሞክሩም አንዴ ከቆለፋችሁት አይከፍትም ማለት ነው። ለምሳሌ ለአንድ ሰዓት ያህል እንዲዘጋ ስልካችሁን ከቆለፋችሁት ከዛ በፊት ስልካችሁን መጠቀም አትችሉ ማለት ነው። ብትከፍቱትም መልሶ ይቆልፋል፣ ምንም አያስጠቅማችሁ ማለት ነው። መግቢያው ቪዲዮ ላይ እንደተመለከታችሁት ማለት ነው። ስለዚህ እንዴት ነው የምንጠቀመው የሚለውን አሳያችኋለሁ። እዚህ ጋር አንድ አፕሊኬሽን ያስፈልገናል። ይሄ ነው አፕሊኬሽኑ። አፕሊኬሽኑን እንዴት እንደምንጭነው ኋላ ላይ የማሳያችሁናል ማለት ነው። ስለዚህ ስልካችን ላይ ከጫነው በኋላ እንከፍተዋለን። ልክ ስንከፍተው መጀመሪያ ላይ እንደዚህ አይነት ገጽ ይመጣልናል። ወደ ዛሬው መረጃ ከማለፌ በፊት ለዚህ አስተማሪ ቻናል አዲስ ሆናችሁ ሰብስክራይብ አድርጋችሁ የደውል ምልክቱን መንካት አትርሱ። ቪዲዮውን ደግሞ ላይክ በማድረግ ጀምሩ። ላይክ ስታደርጉ ለኔ ማበረታቻ ይሆነኛል። ስለዚህ ከስር እንደምታዩት እዚህ ጋር ኔክስት የሚል አለ። ኔክስት የሚለውን እንነካለን። ከዛ ስኪፕ የሚል ይመጣልናል። ስኪፕ የሚለውን እንነካለን ማለት ነው። አሁን ልክ ስኪፕ የሚለውን እስከ መጨረሻው ስነካ እንደዚህ ይመጣልን። ስለዚህ እዚህ ጋር እንደምታዩት ማለት ነው፣ እዚህ ጋር ሰዓት አለ፣ እዚህ ጋር ደግሞ ሚኒት አለ ወይም ደቂቃ አለ ማለት ነው። ስለዚህ ዛሬ ለምሳሌ እናንተ ማለት ነው ይሄን አፕሊኬሽን ከፍታችሁ ለአንድ ሰዓት ወይም ለሁለት ሰዓት ወይም ለሶስት ሰዓት ወይም ደግሞ ለስምንት ሰዓትም ሊሆን ይችላል ስልካችሁን አለመጠቀም ብትፈልጉ እዚህ ጋር ትመጡና ሰዓቱን እናንተ ትወስናላችሁ ማለት ነው። ለስንት ሰዓት ስልካችሁ እንዲቆልፍ ትፈልጋላችሁ። በአጋጣሚ ሐሳባችሁን ብቀይሩ እንኳን ስልኩ አይከፍትም ማለት ነው። ስለዚህ ልክ እንደዚህ የምትፈልጉትን ትሞላላችሁ ማለት ነው። እኔ ለምሳሌ መግቢያው ቪዲዮ ላይ እንዳያችሁት ለአንድ ደቂቃ ሞልቼ ላሳያችሁ። እዚህ ጋር 1 ሚኒት አደረኩት። ለአንድ ደቂቃ ይሄ ስልክ እንዲቆልፍ ብፈልግ እዚህ ጋር አንድ ደቂቃን ሞላው። ከስር ሎክ የሚላለን እንደምታዩት ሎክ የሚለውን እንነካለን። ከዛ ከስር እዚህ ጋር አክቲቬት የሚላለ ይሄንን አንዴ እንነካለን። አሁን መልሰን እዚህ ጋር ለስንት እንደሞላ ነው ወይም ለስንት ሰዓት ወይም ለስንት ደቂቃ እንደሞላ ነው ቼክ ካደረግን በኋላ እኔ ለአንድ ደቂቃ ነው የሞላሁት። ከስር ሎክ የሚላል እንደምታዩት ሎክ የሚለውን እንነካለን። እዚህ ጋር ለመጨረሻ ጊዜ ይጠይቀናል። ስለዚህ አሁን እዚህ ጋር ሎክ ካልነው ለሞላ ነው ደቂቃ ወይም ለሞላ ነው ሰዓት ያህል ስልካችን ይቆልፋል ማለት ነው። የስልካችንን ፓተርን ወይም ደግሞ መክፈቻ ፒኑን ብናስገባም መልሶ ይቆልፋል ማለት ነው፣ አይከፍትልንም ማለት ነው። ስለዚህ አሁን እኔ ቆልፈዋለሁ። ከቆለፍኩት በኋላ እንዴት እንደሚቆልፍ መልሽ እስከፍተው እንዴት ራሱ እንደሚቆልፍ ቪዲዮን አሳያችኋለሁ ማለት ነው። ይሄው እዚህ ጋር አሁን ሎክ የሚለውን እንነካለን ማለት ነው። እሺ እኔ አሁን ለአንድ ደቂቃ ሞልቼዋለሁ፣ ቆልፏል። እሺ አሁን ፒኔ ላስገባና ላሳያችሁ። ይሄው ልክ ፒን ኮዴን አስገብቼ ስከፍተው ይከፍታል፣ ወዲያው ይቆልፋል ማለት ነው። ስለዚህ አያስጠቀመኝም ማለት ነው እንደምታዩት። አሁንም መልሼ ፒኔን አስገብቼ ልክ ስከፍተው ስልኬን ይከፍትና መልሶ ይቆልፋል ማለት ነው። በተደጋጋሚ ብትሞክሩት ማለት ነው ይከፍትላችሁና መልሶ ይቆልፏል ማለት ነው። ስለዚህ እኔ አሁን ለአንድ ደቂቃ ነው የሞላሁት። ለአንድ ደቂቃ ልክ እንደዚህ ነው ማለት ነው፣ ብከፍተውም መልሶ ይቆልፋል ማለት ነው። ለአንድ ሰዓት ከሞላችሁት ለአንድ ሰዓት ያክል ስልካችሁ መጠቀም እንኳን ብትፈልጉ ማለት ነው አይከፍትላችሁም ማለት ነው። ልክ እንደዚህ አድርገን መቆለፍ እንችላለን ማለት ነው። ስለዚህ ስልካችን ላይ ረጅም ሰዓት የማሳለፍ ልምድ ካለ ልክ እንደዚህ አድርገን መጠቀም ማስተካከል እንችላለን ማለት ነው። አሁን ደግሞ አፕሊኬሽኑን እንዴት እንደምንጭነው እኔ በቀጥታ ወደ ጉግል ፕሌይ ስቶር እንገባለን። ጉግል ፕሌይ ስቶር ላይ ከገባን በኋላ ኪፕ ሚ አውት ብለን እንጽፋለን ማለት ነው። ይሄው እዚህ ጋር እጽፍላችኋለሁ ስክሪኑ ላይ። ስለዚህ ኪፕ ሚ አውት
ይሄው keep me out ብላችሁ ስጽፉ የሚመጣላችሁ ምርጫ እዚህ ጋር ማለት ነው። ይሄውላችሁ እንደዚህ ይመጣላችኋል ተነካላችሁ ማለት ነው። ይሄ ነው አፕሊኬሽኑ። አሁን አፕዴት ተለቋል እኔ ስልኩ ላይ ከጫንኩት በኋላ ማለት ነው። ስለዚህ ኢንስቶል ታደርጉታላችሁ ማለት ነው ስልካችሁ ላይ። ይሄ ነው አፕሊኬሽኑ ተጠቀሙበት። ያልገባችሁ ግር ያላችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የአፕሊኬሽን መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።